እንግዲህ ያላችሁ ትንበሉ ነው ወፍራም ሽሮ አይመቸኝም እንደዚህ بس እሱ ነው የሚመቸኝ ወይኔ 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 ምንድነው ምን መለከተው አሁን ይሄን ሙያ አይዘሽ ነው እንግዲህ ሀበሻ ባል ፈልጋለሁ ግን አፍሲ ጣጂ ጎመን ቀቂ ልብስ ጠሪ ምናምን ማይል ማለት አረረ ባክሽ አዳነ ቻሸበረቀች ለአሽሩካ ኮንዶሚኒየም ሰጠች እስኪ ባል ድረስ ለሳቅለጫውታ ለመማር ከመጥራሽካ ቻናል ገብተው ይገቡጡ ማለታችን አናቆም እንዴት ናችሁልኝ ባላችሁበት ሰላም ደስ የሚል ነገር ሁሉ ይሁንላችሁ ነው እግዚአብሔር ይመስገን ደና ነኝ ለዛሬ ዘና ፈታ ያልን የተለያዩ ቁም ነገሮችን ከመዝናኛ ጋር ይዤላችሁ መጥቻለሁ ይህን ቻናል ሰብስክራይብ ያላረጋችሁ ካላችሁ አሀ ሰብስክራይብ ያረጋችሁ ላይክ በጣም የላይክ ጥራት ያጋጠመ ነው ዩቲዩብ ላይ ላይክ ያረጋችሁ አሽሩካ ይመርጦች ምርጫ ይቀጥላል ፕራንክ ወይ ስቅጥና ኮሜንት ታረጋላችሁ እስቲ ያው ታክሲውን አስቆመች ስለተጋባ ነው አይ ጭራሽሽ ጫማዋን ማሰር ጀመረች ከዛስ ትጋባለች ሄደች ለኔ ይሄ ነገር ፕራንክ ሳይሆን ስቅጥና ነው ለ ሹፌሩ ግን ተበልከቱት ፈታ ያለ ነው ሹፌርና ቺኮች ያላቾ ግንኙነት ቀጥታ መስመር ሳይሆን የወዳጅነት ግንኙነት ነው ይገርመኛል ሁሌም እና መኪና ያስቆማችሁ እንደዚህ ፕራንክ ምናምን ተጀመረ በጣም ይደብራል ምንም አያዝናናም በነገራችን ላይ እንቀጥል እንግዲህ ተመልካቾች እሺ ሌላ ፕራንክ ፓርቲቱ ተደግሟል እንግዲህ ተመልከቷቸው ተመልከቷቸው እነዚህ ግፈኞች ልጆች ምን ሊያደርጓቸው እንደሆነ ተመልከቱ ራን ራን ሃ በቀደነ ሳቀ እሺ ጭራሽ ጀበናዋን ይዛ አነካቹ ስራ ቦታ ፕራንክ እንዴት ነው ይበረታታል ወይ ደሞ ያስጠላል ትላላችሁ ስቅጥና ነው ወይ ሰፍጥና ነው ኮሜንት ያው መለሱላችሁ አ ህፃናት እናታቸውን እንደዚህ ባስመረር ቻሌንጅ እንደቀጠለ ነው ስቲን የሆነ ነገር አዘጋጅተሽ ስትሄጂ ከንበል አድርጎ ሲጠብቅሽ እንደዚህ ሲሆንልሽ ዋዋዋዋዋ እንዴት ነው ደስታው ግን ተመልከቱልኝ ዋው ቅባት መሆኑ በጀ ቂቤ ቢሆንስ አዎ አዎ በልጅነት እኮ ያላጠፋ ነው ጥፋት የለም እናትም ደግሞ ያልቻለችው መከራ የለም በእውነቱ ሰላምን ለማግኘት ወይኔ ጭራሽ ውይ ድግ በሉልን ያ እናት ያ ወላጆች በአጠቃላይ ያልቻሉት መከራ የለም እናት አባት ልጆቻቸውን ለማሳደግ በተለይም ደግሞ እናት የማትከፍለው መስዋዕትነት የማታየው ጉዳጉድ የለም ልጅም ማሳደግ እጅግ በጣም ፈታኝና ከባድ ነገር ነው አንዳንዶች እንዲያውም ልጅ እያሳደግኩ ነው ስራ የለኝም ሲሉ በጣም የተሳሳተ አመለካከት ልጅ ማሳደግ ትልቅ ኃላፊነት ነውና ይሄን እየተወጣችሁ ያላችሁ እናቶች አባቶች በአጠቃላይ ወላጆች ሁሉ ክብር አለ ለእናንተ ሰላማችሁ ይብዛልኝ ይቀጥል ኳስና ትዳር እስቲ ጎ ወንደለች ሚስት አስተካክላ ሰንሳት የፈጀችውን ነገር ያው በተነላ ሚስቶች እንዴት ነው ጉዳዩ ሚስተ ስለቤታቹ መታወራው ብዙ ነገር አለ አንተ ግን ኳስ መመልከት ፈልጋል ስለዚህ ያለ አማራጭ ግንባሯ ላይ አድርገ So they can't make it? They basically cannot. Oh my gosh. That she won't be able to. Like, how are you not going to be able to? አው ትዳርና ኳስ በጣም ፈታኝ ሆኗል ዘና ያላችሁበትም ነው የማቻቹ ሀበሻው አፈረንጅ እስቲ ስለ ኢትዮጵያ ነው እንግዲህ ኮፊ ያላችሁ ቡና አላችሁ ያለን ጋቢ አለን እንጀራም አለን ሚጥሚጣ ባህላዊ መዳኝቶች ሁላ ይዛኑ ይደርጩ አናዛር ሚጥሚጣ ዋው ሌላ ሚጥሚጣ እሱ ነው ለካ እንደዚህ አበሻ ያደረገሽ ወንድ ጀግና ነህ አባቴ ሀ አው ሴቶች ብቻ ይሄዱ ተቸግረን ነበር ወንዶችም ኮብልሉ አስኮብልሉ
አዎ በጣም በርቱ እንዴ ሴቶች በተለይ አፍሪካ ምናምን እኮ ጭቆቻችን አጣባቸው ጨረሱብን እኮ እኛ ምን እንደምንሆን ራሱ ግራ ገብቶናል አሁን ሰላማዊ ሰልፍ በቅርቡ አዘጋጃለሁ አፍሪካ አሜ ጥቁር አሜሪካ ምናምን ለሌላ ዜጋ ላቲን ቅብርጥስ የምታገቡ ሱዳኒ ገለመሌ የምታገቡ ሴቶች ለእናንተ ስል ሰላማዊ ሰልፍ ላዘጋጅ ነው ካልሆነ ወንዶች እንበርታ በዚህ መልኩ አዎ ቀጥል በርታ ወንድማችን ግርም እያለኝ የመጣው ነገር ደግሞ ሴቶቻችን የአበሻ ወንድ ስታገቡ ብዙ ክራይቴሪያ እያዘጋጃችሁ ነው ለምሳሌችን ሞልቃቃ እንመልከታት አበሻ ባል ፈልጋለሁ ግን አብሲጣጂ ጎመን ቀቂ ልብስ ጠሪ ምናምን ማይል ማለት ለጋ ሱክ ያረጋል ከፈለገ ሱክ ያረጋል ከዛ እኔ በመብላት አግዟለሁ በደንብ በመብላት ምናምን አግዟለሁ እንደ ደሞ ልብሱን ራሱ ማጠብ ይችላል ከፈለገ ደሞ ላውንደሪ ቤት ወስድለታለሁ በዛ ለተባበረው ይችላል እና እናት ሳይሆን ሚስት መሆን ነው የምፈልገው አረ እኔ እኮ በጣም ዘንድሮ ምን እንሆንላችሁ እንደዚህ አይነት ያበሻ ወንድ ከፈለክሽ ሲኦልም አታገኝም በነገራችን ላይ ሲኦልም አታገኝም ይቅናሽ እንግዲህ ያላችሁትን በሉ እኔ ወፍራም ሽሮ አይመቸኝም እንደዚህ በስሱ ነው የሚመቸኝ በቃ እንደዚህ የዘንድሮ ሴቶች እኔ እኮ ግርም የምትሉኝ ደህና ሙያ ይዛችሁ እንኳን ቢሆን እኮ ችግር የለም ይሄ ሙያችሁ ነው አይደለም የምትጎርሩብን እንግዲህ ያላችሁትን በሉ ወይኔ ምንድን ነው የምንመለከተው አሁን ይህን ሙያ ይዘሽ ነው እንግዲህ ከእኛ ጋር ምናምን እያልሽ ስንት ክራይቴሪያ የምታወጪው ሲሪየስሊ ግን የሽሮ መረቅ መጣ እንዴ እንዴት ነው አሁን ይህን ምን ሽሮ ብለን መጥራት እንችላለን ሽሮ እኮ ክራይቴሪያ ብዙ ክራይቴሪያ አለው አይደል እንዴ አዎ የዘንድሮ ሴቶች ነገር ሆዲፍጆው ችግሩ እኮ ችግሩ ምን መሰላችሁ ያለ እናንተ የሚጣፍጠን ሰው የለም የትም ብንሄድ እንደ እናንተ አይነት ሴቶች ማግኘት አንችልም የሀገራችን ሴቶች ወርቆቻችን ናችሁ አዎ እኔ በአጠቃላይ በወንዶች ተወክዬ እንወዳችኋለን ማለት ፈልጋለሁ አዎ እንግዲህ እንቀጥል ስለ ዓለም ዋንጫው ትንሽ እንፈትፈት ኳታር እንግዲህ ፈታ እያረገችን ትገኛለች እንዴት ነው ኳታር ምን አስደሰታችሁ እኔ ያስደሰተኝ ነገር አትሉኝም ግብረ ሰዶማዊነትን ኳስ ውስጥ ለማስፋፋት እንቅስቃሴ እያደረጉ ላሉት ሁሉ መስሚያ የለኝም ብላለች ይሄ በጣም ያደነኩላት ነገሯ ነው ለምሳሌ አንዳንዶች ከመከልከሉ የተነሳ እንደዚህ በእንደዚህ መልኩ ያው ግብረ ሰዶማዊነትን ለማስፋፋት እየተንቀሳቀሱ ይገኛሉ ኳታር ግን መስሚያ የለኝም ከሃይማኖትም ከባህልም ከተፈጥሮም ጋር የማይሄድ ነገር አላስተናገደም ብላለች ይሄ በጣም ኳታር ምናጨበጭብላት ነገር ነው በዚህ ጊዜ የሰውሩ ዲያብሎስ አሰራር ብንለው ይቀላል ይሄ የግብረ ሰዶማዊነት ነገር ኳስ ውስጥ ነው በስፋት እየተስፋፋ የሚገኘው ምክንያቱም አምበል የሆኑት ተጫዋቾች በፕሪሚየር ሊግም በተለያዩ ጨዋታዎች ላይ አምበሎች የግብረ ሰዶማዊነት ምልክት እያደረጉ የሚገቡበት አጋጣሚ ነው ያለው ነገር ግን ኳታር እንደዚህ አይነት ነገር አልሰማም መስሚያ የለኝም ብላለች አይሄ የኳታር ድርጊት ያው ኳታርን እንዳከብራት ካደረገኝ ዋነኛ ጉዳዮች ውስጥ ነው በቃ ሃይማኖቴ ባህሌን ምናምን አላስነካም ብላ ቀይ መስመር አስምራለች የአዳሜ ብትንጫጪ ምናምን በቃ ህጌ ነው ኑሮዬ ነው ብላለች በኑሮዬ መሰረት ቀጥሉ ብላለች ይሄ ትልቅ ለሀገራችንም ትምህርት ያለው ነው ይመስለኝ ወደኛው ጉድ ስንመለስ በነገራችን ላይ ይሄ ግብረ ሰዶማዊነት ቲክቶክ ላይ ሶሻል ሚዲያ ላይ አሳሳቢ የሆነ የመጣ ጉዳይ ነው እዛ ውስጥ ገብተው የሀገራችን ኢትዮጵያውያንን ደግሞ እንደዚህ ብለው የሚያስፋፉ የሚወያዩ የሚነጋገሩ የሚከራከሩ ይህንን ነገር ሆን ብለው እያሰራጩ ያሉ አሉ ጠነቃቄ ከፍተኛ ጠነቃቄ አርጎኔ ልጆቻችሁን በተለይ ደግሞ እንደዚህ ቲክቶክ ምናምን ላይ ሲሄዱ ጠነቃቄ አርጎ ከመልበት ጉዳይ ይሄ የግብረ ሰዶማዊን ጉዳይ አንደኛው ነው ምክንያቱም እያስፋፉት ነው ምናልባት ልጆቻችሁ ምንድነው ይሄ ነገር ብለው ሰምተው አሎነ አስተሳሰብ ውስጥ ሊገቡ ይችላሉ ሌሎቻችንም እንጠንቀቅ ለማለት ነው አንገዴ ፈጣሪ ወንድ ልጅ እና ሴት ልጅ ፈጠረ ለወንድ የሆነ ነገር ለሴት እዚህ ጋር መራቢያችንን አስቀመጠ እኮ ተፈጥሮው ራሱ የሚገርም እኮ ነው ማቴማቲካሊ ቲዮሬቲካሊ ሎጂካሊ የፈጣሪ ስራ ሴትና ወንድ አድርጎ የፈጠረን ጉዳይ
بقى አድርጎ የፈጠረን ጉዳይ ነውና በዚህ አጋጣሚ ሴት ሆነሽ ወንድ ምትወጂ ከሆነ ወንድ ሆነ ደሞ ሴት ምትወድ ስለሆንክ እግዚአብሔር ሆይ ተመስገን በል በዚህ ጊዜ ምክንያቱም ወላጆች ልጆቻቸው ጭንቀት ላይ ያሉበት ጊዜ ነው በያስባሉ በተለይ በመራባውያን ሀገር ውስጥ የሚወለዱ ልጆቻቸው በዛ አካባቢ የሚኖሩ ወላጆች ልጆቻችን ወንዱ ሴት ይሆን የሚወደው ሴቷ ደግሞ ወንድ ይሆን የምትወደው ተመስገን የሚሉ ወላጆች ስላሉ ነው ይሄ በርግጠኝነት ያለ ጉዳይ ስለሆነ ነው እንጠንቀቅ ለማለት ነው ኳታ አርገን አጨብጭበናል የማቻቸው ወደ ተካታዮች ለዛሬ ቀርብኩላችሁ ይህን መስል ነበር ሰዓታላችሁ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ ሁሌም ከጎኔ ሆናችሁ ለምታበረታታችሁ ቴንክ ዩ በጣም አመሰግናለሁ በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን አሽሩካ የምርጦች ምርጫ አመሰግናለሁ